ሰላም የአክሱማይት ሚዲያ ተከታታዮች በሳምንት ውስጥ የተፈጠሩት አበይት ጉዳዮችን የምንዳስበት የዜናና ትንታኔ አምራችን እነሆ ተጀምሯል። ከዜናዎቹ ጋር አብራችሁ የምቆየው ሰምሃል ፍቅረስላሴ ነኝ። አብራችሁን ሁኑ። የህዝብን ራስ በራስ የማስተዳደር መብት በመጨፍለቅ ህዝብን ለማጥፋት የሚደረግ ፖለቲካዊ ሴራ ነው አሉ የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ደብረፅዮን ገብረ ሚካኤል ወቅታዊ ጉዳዮችን አስመልክቶ በሰጡት መግለጫቸው። የትግራይ ህዝብ ካላጠፋን አናርፍም በሚል ከአምስት ወራት በፊት ወረራና ጦርነት እንደተጀመረና በህዝቡ ላይ እየተሰራ ያለው ግፍ ይህ ነው ተብሎ የሚወራ አለመሆኑን ዶክተር ደብረፅዮን ገለጹ። የትግራይ ህዝብ ምርጫ አካሄጄ ራሴን በራሴ ልምራ ስላለ ይህ ሁሉ ግፍ እና መከራ እየወረደበት ይገኛል ያሉት ፕሬዚዳንቱ ጥሩ ጎረቤታሞች ለመሆንና በጋራ ተጠቃሚነትን ለማጎልበት ከትግራይ ብሔራዊ ክልላዊ መንግስት ለኤርትራ ሲቀርብ የነበረው የሰላም ጥያቄ ላለፉት 2 አስርት ዓመታት በኤርትራ መንግስት በኩል ውድቅ ሲደረግ መቆየቱንም አስታውሰዋል። የህዝብን የራስን እድል በራስ የመወሰን መብት በመጨፍለቅ እንደ ህዝብ ለማጥፋት ያለ መስራ እየተካሄደ እንደሚገኝና የስካሁኑ በደል ያላረካቸው ግፈኞች ከዚህ በላይ ጥፋት ለመፈጸም ዝግጅት ላይ ናቸው ሲሉም ጠቁመዋል። ማህበራዊና ኢኮኖሚያዊ ቀውስ ለማስከተል ያለመ በመንግስት ግለሰብ ና ባለ ሀብት ንብረት ላይ ጉዳት በማድረስ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ወታደራዊ አቅም ለማዳከም ብቻ ሳይሆን ህዝብን እንደ ህዝብ ለማጥፋት እያረጉት ያሉት ሴራ መሆኑንም ተግባራቸው ምስክር ነው ሲሉም አክለው ገልጸዋል። የትግራይን ህዝብ ማንነትና ክብር ስለማያውቁ ማወቅም ስለማይፈልጉ አይናቸውን ጨፍነው በሚያረጉት አረመኔያዊ ተግባራት ህዝቡ ተደናግጦ ፈርቶ እጅ እንዲሰጥና አንገቱን እንዲደፋ በማድረግ ትግሉ እንዲያቆም የሚደረግ የፕሮፓጋንዳ ሴራ ነው በማለት መሬት ላይ ያለው ነት ጋር እንደማይገናኝም አስረግጠው ተናግረዋል። እነዚህ ወራሪዎች የትግራይ ህዝብ ለማንኛውም የውስጥም ሆነ የውጭ ወራሪ ኃይሎች ተንበርክኮ የማያውቅ ህዝብ መሆኑን ስለማያውቁ ሌሎች ህዝቦችን ጨፍልቀን ዝም አስብለናልና አረመናዊ ተግባራትን ሰርተን የትግራይንም ህዝብ እናንበረክከዋለን የሚሉ ኃይሎች የትግራይ ህዝብ ችግሮችን አልፎ አሸናፊነትን እንደሚቀናጅ አልገባቸውም ሲሉም በመግለጫቸው አስፈራዋል። ያለንን አቅም ባያምኑም ወረው እንደማያሸንፉትና ከጊዜ ወደ ጊዜ እየተሻሻልን መሆናችንን ጠላቶቻችን እንኳን ሳይወዱ በግድ እየገለጹት ይገኛሉም ብለዋል። ጠቅላይ ሚኒስትሩ ከሳምንታት በፊት ህወሓቶችን ሙሉ በሙሉ መደምሰስ ያልተቻለው የትግራይ ሰራዊትና አመራሮቹ የሲቪል ልብስ በመልበስና በመመሳሰል ላይ ስለሆኑ ነው ተብሎ የሚወራው ወሬ ከእውነት የራቀ መሆኑንና በአንድ ነገር ላይ ደጋግመን እንዲናገሩ ያደረግናቸው በትግላችን መሆኑ መሰመር አለበት ሲሉም ተደምጠዋል። የዲያስፖራው ማህበረሰብና ሌሎች ደጋፊዎቻችን ባደረጉት ትግል የዓለም አቀፍ ማህበረሰቡን ትኩረት እንዲሁም የተላላቅ ሀገራትና ተቋማት አቋማቸውን በግልጽ እንዲያሳውቁና ጠንከር ያለ አቋም እንዲይዙ በትግራይ እየተደረገ ያለውን እኩይ ተግባር እንዲኮንኑ ትልቅ ሚና ተጫውታቸዋል በማለት የዲያስፖራው ማህበረሰብ ባደረገው ያላለሰለሰ ጥረት ምክንያት ዓለም አቀፍ የእርዳታ ድርጅቶች ለህዝባችን ድጋፍ ለማድረግ እየተንቀሳቀሱ ይገኛሉና ምስጋናችን ይድረሳችሁ ብለዋል ዶክተር ደብረፅዮን ገብረ ሚካኤል። ሆኖም ዋናው ጉዳይ መረሳት የሌለበት ብለው ያስቀመጡት የውስጥ ጉዳያችን ሲሆን ህዝብና አመራር ተናቦ ከሰራ ብቻ ውጤት እንደሚመጣም አስገንዝበዋል። የራሳችንን እድል በራሳችን የምንወስንበት ወሳኝ የትግል ምዕራፍ ላይ ነው ያለነው። ስለሆነም ታላቅና ደማቅ ታሪክ የምንሰራ ህዝቦች መሆናችንን እናስመሰክራለንም ብለዋል። በተመሳሳይ ደግሞ የትግራይ መንግስት ፕሬዚዳንት አማካሪ የሆኑት አቶ ጌታቸው ረዳ ከሰሞኑን በመንግስት ሚዲያዎች የተላለፈውን የጀነራል ባጫ ደበሌን መግለጫ ተከትሎ ከትግራይ ሚዲያ ሀውስ ጋር በነበራቸው ቆይታ እንደተናገሩት የፌዴራሉ መንግስት በስምንት ግንባሮች ደመሰስኩት ያለው ፍጹም ከሀቅ የራቀ ይልቁንም በደቡብ ሱዳንና በሰሜን ትግራይ በኩል ያለውን ሽንፈት መቋቋም ባለመቻላቸው የአማራ ተስፋፊ ኃይሎችን ጫጫታ ለማስታገስ የተተረከ ተራ ምኞት ነው ብለዋል። ከባድ ውጊያ ሲደረግ የጠላት ኃይል ከሚዋጋው ይልቅ የሚሸሸው ይበዛል ያሉት አቶ ጌታቸው ረዳ የኢትዮጵያ ወታደር በኢሳያስ ሰራዊት ተንጠልጥሎ እንደሚገኝና መሬት ላይ ያለው ሀቅ ሌላ ሆኖ ሳለ ነገር ግን ያንን ለመሸፋፈንና ራስን ለማጽናናት የኢትዮጵያ መንግስት ተረት እየፈጠረ ይገኛል ሲሉም አክለዋል። እየተካሄደ ባለው ጦርነት በሺዎች የሚቆጠሩ የጠላት ኃይሎች እያለቁ ነው በማለት በዚህ አጋጣሚም የሞትን ኃላፊነት የተሸከመው የኢትዮጵያ ወጣት ወደ ትግራይ ከመምጣቱ በፊት ቢያስብበት መልካም ነው ሲሉም መክረዋል። አቶ ጌታቸው ረዳ ሁለቱን የጦር ወንጀለኞች አስመልክተው በሰጡት ሀሳብ አብይ አህመድና ኢሳያስ ትግራይን ወደ ድንጋይ ዘመን ለመለወጥ ህዝብን በመጨረስ ባዶ መሬት እስኪቀር መደብደብን አላማ ያደረገ የጋራ አቋም ያላቸው እንደመሆናቸው ከዚህ በፊት በይሉኝታ በውስጥ ለውስጥ በሽፋን ሲሰሩት የነበረው ሴራ ዛሬ በአደባባይ በመምጣቱ እንጂ አዲስ የተፈጠረ ነገር የለም ሲሉም አክለዋል። ሀገር የማፍረስ አጀንዳው ትግራይን በማጥፋት ነው የተጀመረው ያሉት አቶ ጌታቸው ይህ ጦርነት አጭበርባሪው የአማራ ተስፋፊ ኃይል አማራንም ሆነ በስሟ የሚነግድባትን ኢትዮጵያንም ሙሉ በሙሉ አጥቶ ነው ይህ ጦርነት
የሚጠናቀቀው ሲሉ ባጽኖት ተናግረዋል። ኢሳያስ የመጀመሪያ ጠላቱ ኢትዮጵያ ብትሆንም እሷን ለማጥፋት በሚደረገው እንቅስቃሴ ዋነኛ እንቅፋት ተደርጎ የሚታሰበው የትግራይ ህዝብና ህወሓት ስለሆነ እነኚህን ለማጥፋት እየተረባረቡ እንደሆነም ገልጸዋል። ከሰሞኑን ጀነራል ባጫ ደበሌ የሰጠው መግለጫ እንዴት የጠፋው ኃይል አንሰራራ የሚል ቁጭት የፈጠረው መቀባጀር ነው ሲሉም አቶ ጌታቸው ረዳ ተናግረዋል። ሊገለን የመጣውን ኃይል እየደመሰስን የጠላቶቻችንን መቃብር እናፋጥናለን በማለት ከዚህ በፊት የትግራይ መከላከያ ሰራዊት የመከላከል ስራ ሲሰራ መቆየቱንና አሁን ሙሉ በሙሉ ወደ ማጥቃት መሸጋገሩን ገልጸው ወጣቱ እንደ ሁልጊዜው ሁሉ ለሀገሩ ነጻነት የጀመረውን መክተት አሁንም አጠናክሮ እንዲቀጥል ጥሪ አቅርበዋል። ወርልድ ፒስ ፋውንዴሽን በትግራይ ላይ ረሃብ እንደ ጦር መሳሪያነት እየተሰራበት መሆኑን ገለጸ። በበርካታ ግለሰቦች ምርምር፣ ትንተናና ግምገማ የተጠናቀረው የወርልድ ፒስ ፋውንዴሽን ሪፖርት በኢትዮጵያ እየተካሄደ ያለው የትጥቅ ግጭቱና የጅምላ ጭፍጨፋው የትግራይን ክልል ኢኮኖሚና የምግብ ስርዓት እንዴት እንዳወደመውና የረሃብ አደጋ ላይ እንደጣለው ሰፊ አተታ አውጥቷል። 5.7 ሚሊዮን የሚሆኑት የትግራይ ተወላጆች በዚህ ቀውስ ተጎድተዋል ያለው ድርጅቱ እንደ የተባበሩት መንግስታት ግምት ከሆነ ደግሞ 4.5 ሚሊዮኑ የአፋጣኝ እርዳታ የሚያስፈልጋቸው ናቸው ሲል አትቷል። ለተፈጠረው ግጭት ጀማሪውና ተጠያቂው ማንም ይሁን ማን፣ አሁን በትግራይ ላይ ለደረሰው ድንገተኛ የሰብአዊ ቀውስ አደጋ ብቸኛው ምክንያት የኢትዮጵያ ፌዴራል መንግስት፣ የአማራ ክልል ኃይሎችና የኤርትራ ወታደሮች ጥምረት እንደሆነና የረሃብ ወንጀል እየፈጸሙ መሆኑን ወርልድ ፒስ ፋውንዴሽን ገልጿል። በቀዳሚነትና በዋነኝነት የህይወት አድን እርዳታ የሚጠይቅ አስቸኳይ የሰብአዊ ቀውስ አደጋ ነው በማለት ድርጅቱ ሁሉም ተዋጊዎች የተጎዱ ሰዎችን ህልውናና ደህንነት ከፖለቲካዊና ወታደራዊ ግቦቻቸው በላይ እንዲያደርጉም አሳስቧል። ድርጅቱ በማጠቃለያው እንደገለጸው የኢትዮጵያና የኤርትራ መንግስታት የትግራይን ህዝብ እያስራቡ ነው በማለት ሁኔታዎችና መረጃዎች እንደሚያመለክቱት ደግሞ ይህ ሆን ተብሎ በስልታዊ መንገድ እያስፋፉት እንደሚገኙና ረሃብን እንደ ጦር መሳሪያ እየተጠቀሙበት ነው በማለትም ከሷል። ዓለም አቀፍ የሰብአዊ መብት ድርጅቶች ለተጎጂዎች አስፈላጊ እርዳታ ለመስጠት ከባለስልጣናት ጋር መነጋገርና መተባበር አስፈላጊ መሆኑን በመጠቆም የኢትዮጵያ መንግስት መጠነኛ የእርዳታ ስራዎችን ስለፈቀደ ማወደስ ተገቢ አይደለም ሲልም ሪፖርቱን አጠናቋል። ለ5 ወራት ያህል የኤርትራ ወታደሮች በትግራይ ውስጥ እንደማይገኙ ሁለቱ መንግስታት ሲክዱ ቢቆዩም በዚህ ሳምንት ግን ኤርትራ ወታደሮቿ በትግራይ ውስጥ እየተዋጉ መሆናቸውን አመነች። የኤርትራ በትግራይ ጦርነት መሳተፏን አስመልክተው በትግራይ ከሚኖሩ ነዋሪዎች፣ ከሰብአዊ መብት ተሟጋጅ ድርጅቶች፣ ከእርዳታ ሰጪ ሰራተኞችና ከዲፕሎማቶች የተሰጠውን ምስክርነት ለወራት ሲክዱና ሲቃረኑ የቆዩት የኢትዮጵያና የኤርትራ መንግስት በወርሃ መጋቢት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በፓርላማ የኤርትራ ሰራዊት መግባታቸውን ካረጋገጠ በኋላ እርሱን ተከትሎ ደግሞ በውጊያው ውስጥ የኤርትራ ሚናና በግልጽ መግባታቸውን በኤርትራ መረጃ ሚኒስትር አማካኝነት አርብ ዕለት በማህበራዊ ትስስር ሚዲያዎች ላይ በተለጠፈ ደብዳቤ ተገልጿል። በተባበሩት መንግስታት የኤርትራ አምባሳደርና ቋሚ ተወካይ የሆኑት ሶፊያ ተስፋ ማርያም ባሳለፍነው ሳምንት ሐሙስ ዕለት የመንግስታቱ ድርጅት የጸጥታው ጥበቃ ምክር ቤት ባካሄደው ስብሰባ ላይ የተነሱ ጉዳዮችን አስመልክተው በጻፉት ደብዳቤ ላይ ነው ስለ ሰራዊታቸው በትግራይ ውስጥ መኖራቸውን የገለጹት። በዚህም የኤርትራና የኢትዮጵያ መንግስት የኤርትራ ኃይሎችን ለማስወጣትና የኢትዮጵያ ሰራዊት በድንበር ላይ እንዲሰማራ ለማድረግ በከፍተኛ ባለስልጣኖቻቸው አማካኝነት ከስምምነት ላይ መድረሳቸውንም አክለው ገልጸዋል። በጸጥታው ጥበቃ ምክር ቤት የአሜሪካ መልእክተኛ የሆኑት ሊንዳ ቶማስም የአስገድዶ መድፈርና ጾታዊ ጥቃትን የተመለከቱ ሪፖርቶችን ተከትሎ የኤርትራ ወታደሮች በአስቸኳይ ከኢትዮጵያ ለቀው እንዲወጡ በመጠየቃቸው ተገቢ ያልሆነ መግለጫ ነው ብለው ያጣጣሉት የኤርትራ አምባሳደሯ በግጭቱ ወቅት ወሲባዊ ጥቃትና ረሃብን እንደ መሳሪያ ጥቅም ላይ ውሏል በሚል የቀረበውን ክስ ሐሰተኛ ነው ሲሉም ክደዋል። ይሁንና በትግራይ ክልል ውስጥ ያሉ ንጹሐንን በመግደል በመዝረፍ አስገድዶ በመድፈር የትግራዋይ ስነ ልቦና ላይ ቀልድ ብለው የላኩ መሪዎች አሁን ላይ ደርሰው ንጹሐን ዜጎች በምንም መልኩ ጉዳት ሊደርስባቸው አይገባም፣ ይልቁንም የሰብአዊ እርዳታ ማቅረብ የወቅቱ አንገብጋቢ ስራ መሆን ይገባዋል ሲሉ በህዝቡ ስቃይ አላግጠዋል። የተባበሩት መንግስታት ድርጅትም ትግራይን አስመልክቶ ለ5ኛ ጊዜ የተወያየ ሲሆን በጸጥታው ጥበቃ ምክር ቤት ስብሰባ ላይ የኤርትራ ወታደሮች መውጣታቸውን የሚያመላክት ነገር እንዳልታየም በስብሰባው ተገልጿል። የኤርትራ በትግራይ ጦርነት መሳተፍ አስመልክቶ በኤርትራ መንግስት የተሰጠው ይህ መግለጫ ከወጣ 6 ቀናትን ቢያስቆጥርም እስካሁን የኤርትራ ሰራዊት የትግራይ መሬት ለቆ አልወጣም።
የኢትዮጵያ መከላከያ ሰራዊት መዋቅራዊ መድሎ የሚፈጽምና ዘረኛ ተቋም መሆኑን በትግራይ ተወላጅ አባሎቹ ላይ እየወሰደ ያለው እርምጃ አስረጅ እንደሆነ ተገለጸ። ኢትዮጵያ ከ80ዎቹ መጨረሻ ጀምሮ እስካሳለፍናቸው 3 አመታት ከራሷ አልፎ የቀጠናዋን ሰላም ለማስከበር ወታደሮቿን በጎረቤት ሀገራት በመላክ የሰላም ማስከበር ስራ ስትሰራ መቆየቷ ይታወሳል። እነዚህ ወታደሮች ግጭት ባሉበት አካባቢዎች በመሄድ የማረጋጋት ስራና ሰላም የማስፈን ተልኳቸው በማካሄድ ሲመሰገኑ መቆየታቸውም እንዲሁ። ጥቂት አመታት ወዲህ በዘርና በጎሳ የተበከለው የኢትዮጵያ መከላከያ ሰራዊት መሪዎቹን በመግደል የተጀመረው የሰራዊቱ መፈረካከስ አሁን ደግሞ ትግራዋይ የሆኑ ከተራ የሰራዊቱ አባላት እስከ አመራሮቹ ድረስ በማሰርና በማፈን ዘረኛ ተቋም ተፈጥሯል። ለሶስት አመታት የትግራይ ተወላጆችን ከሰራዊቱ መርጦ የማስወጣት ስራ ሲሰራ የቆየው ተቋሙ በትግራይ ላይ ከታወጀው ጦርነት በኋላ ደግሞ ለሰላም ማስከበር የተላኩ የትግራይ ተወላጅ የሰራዊቱ አባላትን ለስራ ትፈለጋላችሁ በማለት ሀገር ውስጥ ከገቡ በኋላ በማፈንና በማሰር ላይ ይገኛል። በመጀመሪያ ዙር ዘርን ለይቶ የማጥቃት ዘመቻ በታሳስ ወር መጨረሻ ከዳርፉር የመጡ 260 የሚጠጉ የመከላከያ አባላት በድሬዳዋ ለወራት ስልካቸው ተቀምቶ በካምፕ ከቆዩ በኋላ ወደ ዲዴሳ ካምፕ እንዳዘዋወሯቸውና እስከ ቅርብ ጊዜ በነበረን መረጃ መሰረት አጠቃላይ 3000 የሚጠጉ የትግራይ ተወላጅ የመከላከያ አባላት በዲዴሳ ታጉረው ይገኛሉ። ከሰሞኑን ደግሞ በዳርፉር የሰላም ተልዕኮ ላይ ለመሳተፍ በውርሶ የወታደር ማሰልጠኛ ሲሰለጥኑ ከነበሩ በሺዎች የሚቆጠሩ ወታደሮች መሃል 118 የሚሆኑ የትግራይ ተወላጆች ተለይተው ወደ ሱዳን እንደማይላኩ የተነገራቸው ሲሆን ለእስር ወደ ዲዴሳ እንደሚወሰዱም ተሰምቷል። በዚህ ጉዳይ ላይ የዝግጅት ክፍላችን ተጨማሪ መረጃ ሲያገኝ የሚመለስበት ይሆናል። እስካሁን ግን ከ17000 በላይ የትግራይ ተወላጅ የመከላከያ ሰራዊት አባላት ከሌሎች ተለይተው በሀገሪቱ ውስጥ በሚገኙ በርካታ ካምፖች ውስጥ ያለበቂ ምግብ ታጉረው ወይም በተለያዩ እስር ቤቶች ተዘግቶባቸው የተቀሩት ደግሞ የተገደሉ ሲሆን ጥቂት የማይባሉ ደግሞ የት እንደገቡ አይታወቅም። ከሶስት አመታት ወዲህ በሰራዊት ውስጥ የሚገኙ የትግራይ ተወላጆች ከፍተኛ በደል ሲፈጸምባቸው ቆይቷል። ከዚህም ባለፈ ባሳለፍነው 5 ወራት ደግሞ የኢትዮጵያ መከላከያ ሰራዊት የትግራይ ተወላጅ አባላቶቹን ሙሉ በሙሉ በሚባል ደረጃ ከሰራዊቱ አስወጥቷል። ይህም ዘረኛና መዋቅራዊ መድሎ የሚፈጽም ተቋም ያደርገዋል ሲሉ ብዙዎች ይገልጹታል።